ሰላም ጤና ይስጥልኝ ያሻም ቲቪ ተከታታዮች። ይህ ዮጋ ላይ የተሰኘ ፕሮግራማችን ነው። ከሩት ስቱዲዮ ጋር በመተባበር በየጊዜው የምናቀርብላችሁ ነው። ሜሮ ማሪዮ ነኝ። ዛሬ እዚህ የተገኘ ነው በኩሪፍቱ ሪዞርት ደብረ ዘይት ነው ያለነው እና ለዛሬ ያዘጋጀሁላችሁ በየትኛውም እድሜ ክልል ያሉ ሰዎች የምንሰራው የዮጋ እንቅስቃሴ ነው። ለጤናማ ህይወት ለጤናማ ሰውነት የምንሰራው እንቅስቃሴ ነው። አሁን ማሳያችሁ ሰባት ቤዚክ የሆኑ የዮጋ እንቅስቃሴዎች ናቸው። እነሱን ለመጀመር በኢዚ ፖዝ፣ ይሄኛው ኢዚ ፖዝ ይባላል። ልክ እንደዚህ እንደ ምርጫችን መቀመጥ እንችላለን። ጀርባችንን ግን ምንጊዜም እዚህ ላይ ስንቀመጥ ጀርባችንን ቀና፣ ትከሻችንን ለቀቅ አድርገን ነው መቀመጥ ያለብን። እጃችንን ማሳረፍ እንችላለን፣ እዚህ ወይ እዚህ ማሳረፍ እንችላለን። በሶስት ትንፋሽ እንቅስቃሴያችንን የዛሬውን ዮጋችንን እንጀምራለን። አብራችን ቆዩ። ቀና ትከሻችንን ልቀቅ አድርገን ያለምንም ሀሳብ ልቀቅ፣ እጃችንን ጉልበታችን ላይ ወይም እዚህ መሀል ላይ አሳርፈን ሶስት ትንፋሽ በረጅሙ ባፍንጫ ማስገባት፣ ቀስ እያለን ባፍንጫ ማስወጣት። በረጅሙ ትንፋሽ ባፍንጫ፣ ቀስ እያለን በአፍንጫ ማስወጣት። የመጨረሻ ትንፋሽ በረጅሙ ማስገባት፣ ቀስ ብለን ትንፋሻችንን ልቀቅ። ትንፋሽ ራሱ እኮ በማስተዋል በምንተነፈስበት ጊዜ ሰውነታችን ላይ የሚገርም ለውጥ ነው የምናየው እና ተስፋ አደርጋለሁ ሶስቷ ትንሽ እያ ትንፋሽ ደስ የሚል ለውጥ እንዳመጣለን። ከዚህ በመቀጠል እንደምናደርገው እዚህ ቁጭ እንዳለን የላይኛው ሰውነታችንን ሲትድ ትዊስትድ ፖዝ፣ ሁለተኛው የላይኛው ሰውነታችንን ትዊስት በማድረግ እንቀጥላለን። እዚህ ላይ እንዳለን ጀርባችንን ቀጥ አድርገን የግራ እጃችንን ቀኝ ጉልበት ላይ፣ ቀኝ እጃችንን ጣት ሰፋ አድርገን ከኋላ ለመያዝ መሞከር። ቀና በደንብ ምንጊዜም ስፓይናችን ቀጥ ማለት አለበት። ይሄኛው እንቅስቃሴ ለምንድን ነው የሚያግዘን? ጨጓራችን ትንሽ መፍጨት ሲከብደው እዚህ እንቅስቃሴ ላይ ሆነን ጨጓራችንን ሞር መፍጨት አብረን እናግዘዋለን በእንቅስቃሴው ማለት ነው። እንጀምር። ቀና በደንብ ግራ እጃችን ቀኝ ጉልበት ያዝ አድርገን በደንብ ዞር፣ ትከሻችንን በደንብ ዞር አድርገን ወደኋላ ከኋላችን ያለውን ነገር ለማየት አንገታችንን ቀና በደንብ እርዘም አድርገን ወደ ኋላ መዞር። እዚሁ እንዳለን ለአምስት ትንፋሽ ያህል እንቆያለን። በረጅሙ ትንፋሽ፣ ቀስ እያለ ትንፋሽ ማስወጣት። በረጅሙ ትንፋሽ ሳብ፣ ቀስ እያለን ትንፋሽ ማስወጣት። በረጅሙ ትንፋሽ፣ የመጨረሻ ትንፋሽ ሳብ። ትንፋሽ ስናስወጣ አንገታችንን ቀስ ብለን መመለስ። ከዛ ባልሰራ ነው በኩል ደግሞ የቀኝ እጃችንን ግራ ጉልበት ላይ እናሳርፍና የግራ እጃችንን ወደኋላ በመውሰድ በቀኝ በኩል የሰራ ነውን አሁን ደግሞ በግራ አድርገን እንቀጥላለን። አሁንም ለአምስት ትንፋሽ በራሳችን ትንፋሻችንን ስንስብ፣ ለምሳሌ አሁን ለአራት ሰከንድ ያህል ትንፋሽ የምንስብ ከሆነ አንድ ሰከንድ ያዝ አድርገን አምስት ሰከንድ ትንፋሽ ማስወጣት። መልካም፣ አብራችን ቆዩ። ቀለል፣ በደንብ ቀና። አሁንም ምንጊዜም ስፓይናችን በደንብ እያስተዋልን ትንፋሻችንን፣ ጀርባችንን በማስተዋል ቀጥ አድርገን እንቅስቃሴያችንን መስራት አለብን። ጥሩ ልማድ ነው እንደዚህ ብለን ከምንሆን ይሄንን ቀና አድርገን ለሳምባችንም ሞር ስፔስ ሰጥተነው ትንፋሽ እንደፈለግን ማስወጣት ማስገባት እንድንችል ትንፋሽ እየቆጠርን ቀስ ብለን አንገታችንን መመለስ።
እጃችንን ትንሽ ዞር ያልንበትን ትንሽ ለቀቅ ለማድረግ ትከሻችንን፣ እንግታችንን ትንሽ ዘና። አሁን ደግሞ የምንሰራው በተርፍላይ ፖዝ ይባላል። ሶስተኛው ከዮጋ ቤዚክ ከሆኑ ዮጋ እንቅስቃሴዎች ፖዞች ውስጥ ሶስተኛው በተርፍላይ። ቀና ብለን የላይኛውን ሰውነት በደንብ ቀና፣ ቺን አፕ ብለን እግራችንን ቀስ እያለን ልክ እንደ በተርፍላይ ክንፍ ቀስ እያለን 10 መቁጠር እንችላለን። ኦር ደግሞ ካልሆነ እስከምንችለው ድረስ ቀስ እያለን መስራት እንችላለን። ይህንን በምንሰራ ሰዓት ለእኛ የሚጠቅመን ነገር ምንድን ነው? ባክ ፔይን ቀለል እንዲል ያደርግልናል። ትከሻችንን አንገታችንን በደንብ ዘና እንዲል ያደርግልናል። ብዙ ጊዜ ደግሞ ቤት ውስጥ ኦር ስራ ቦታ ረጅም ጊዜ የምንቀመጥ ከሆነ ለጀርባችን ትንሽ ቀለል እንዲያደርግልን ይህንን ትንሽ እንለማመድ መልካም ነው። እግራችን በደንብ እንዲከፈትልን ከስር ትራስ መጠቀም እንችላለን። ካልሆነ ደግሞ መገጣጠሚያዎቻችን ላይ የሚያመን ከሆነ እዚህ ጋር እና እዚህ ጋር ትራስ ሰፖርት አድርገን እዚህ መቆየት እንችላለን። ሶ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10። ቀጣይ ደግሞ ወደ አራተኛው ካትካው። ካትካው ላይ ለመሄድ ቀስ ብለን ሰውነታችንን ልክ እንደ ጠረጴዛ አድርገን እንቀጥላለን። በነገራችን ላይ ለአስር ብያችሁ ከአስር በላይ እንደሄድኩኝ አውቃለሁ፣ ግን ያለሁበት አካባቢ ምንም ነገር ነው የሚያስረሳው። ካትካው ለመስራት ልክ እንደ ላምና እንደ ድመት ነው የምንሆነው ማለት ነው። እግራችንን በደንብ ማሳረፍ፣ በጎናችን ልክ እግራችንን እንከፍታለን። መዳፋችን እጅ እንዳይታጠፍ ቀጥ አድርገን በትከሻችን ትይዩ እጃችንን አራቱም ኮርነሮች በደንብ መሬቱን ያዝ እንዲያደርጉልን አድርገን እዚህ ጋር እንመጣለን። እግራችንን ጣት ለቀቅ፣ ጀርባችን ወደ ውስጥም ወደ ውጭም ሳይል መሀል ላይ አድርገን እዚህ ጋር ለአስር እንሄዳለን ማለት ነው። ካትካው የሚጠቅመን ነገር እየቆጠርን እየሰራን ላውራችሁ፣ በዛው ትንፋሽ እየሳብን ቀና፣ ትንፋሽ ስናስወጣ ወደ ውስጥ፣ ትንፋሽ ሳብ ቀና፣ ትንፋሽ ስናስወጣ ወደ ውስጥ፣ በረጅሙ ትንፋሽ ሳብ ቀና፣ ትንፋሽ ስናስወጣ ወደ ውስጥ። ይህንን በምንሰራበት ጊዜ የጀርባ አጥንታችን ሞር ጤነኛ እንዲሆንልን በጣም መተጣጠፍ እንዲችል ጀርባችን ላይ ያሉ ህመሞች ቀለል እንዲሉን ያግዘናል። ሌላው ነገር በምንሰራበት ሰዓት ከትንፋሻችን ጋር አብረን መንቀሳቀስ እንዴት እንደምንችል ያሳየናል። አሁን ትንፋሽ ስንስብ ቀና፣ ምክንያቱም እዚህ ጋር ያሉ አጥንታችን በደንብ ስለሚከፈት ሳንባችን በቂ ትንፋሽ እንዲያስገባ ስለሚያስችለን፣ ወደ ውስጥ ደግሞ ስንገባ ጭምቅ ስለምናደርገው ትንፋሽ እያስወጣን በረጅሙ ትንፋሽ ሳብ ቀና፣ ትንፋሽ ስናስወጣ ወደ ውስጥ፣ በረጅሙ ትንፋሽ ቀና፣ ትንፋሽ ስናስወጣ ወደ ውስጥ። ይህን እንቅስቃሴ እኔ ለአስር ነው የሰራሁት ያለሁት። ከአስር በላይ መሄድ እንችላለን፣ እንዳለን ጊዜ እንደምንፈልገው መስራት እንችላለን። አሁን ልክ ትንፋሽ ስንስብ ይሄኛው ካው፣ ይሄኛው ደግሞ ልክ እንደሚቆጣ ድመት ካት ወደ ውስጥ እያደረግን በደንብ መለማመድ እንችላለን። ቀስ ብለን አሁን ደግሞ ወደ አምስተኛው እንቅስቃሴያችን ወደ ማውንቴን ፖዝ እንገባለን። ካለንበት ብድግ እግራችንን ትንሽ የጎነበስንበትን ትንሽ ቀለል ለማድረግ ትንሽ ዘና። ሰው ወደ ማውንቴን ፖዝ ወደ አምስተኛው አሳና እንሄዳለን። ማውንቴን ፖዝ ላይ ስንመጣ እግራችንን በጎናችን ልክ እግራችንን እንከፍታለን። ትከሻችንን ለቀቅ እናደርጋለን። እግራችን በአራቱም ኮርነር እግራችንን መሬት ላይ በደንብ ያዝ ማድረጋችንን ማስተዋል፣ ስንቆም ወደፊትም ሊን እንዳናረግ ወደኋላም
እንዳንሄድ እዚው ቀጥ ብለን ያለንበት ሞመንት በደንብ ማስተዋል በደንብ ኢንጆይ ማድረግ ትንፋሽ ሁለት ትንፋሽ ያህል በረጅሙ ትንፋሽ ሳብ ትከሻችንን ለቀቅ አድርገን ረዘም ብለን መቆም ቀና ብለን በረጅሙ ትንፋሽ ቀስ ያለን ትንፋሽ ማስወጣት በረጅሙ ትንፋሽ ሳብ ትንፋሽ ማስወጣት በረጅሙ ትንፋሽ ሳብ ቀስ ያለን ትንፋሽ እናስወጣ አሁን ግራችንን በደንብ መሬት ላይ ማሳረፋችንን እናስተውል ቀስ ብለን ከተረከዛችን በደግ እጃችንን ወደ ጎን ልቀቅ አይናችንን አንድ ፎካል ፖይንት መርጠን አይናችንን እዛ ጋር ብቻ ማሳረፍ ባላንሳችንን እንዳንስት ያግዘናል እዚሁ እንዳለ እኔ ምናልባት ብንቀሳቀስ ንፋሱ ነው የሚያወዛውዘኝ እና እየሞከርኩ ነው በደንብ አብራችሁ እየሞከርኩ ነው እኔ ቀና በደንብ ከተረከዛችን በደግ ሴቶች ሂልጫማ ላይ ብንቆም እንደምንነሳው ከተረከዛችን በደግ ትከሻችንን ለቀቅ እዚሁ እንዳለን እጃችን እዚህ መቆየት ይችላል ካልሆነ ደግሞ ቀስ ብለን ወገባችን ላይ ወይም ደግሞ ሳብ አድርገን እጃችንን ወደ ላይ እስኪ እንሞክር ከኔ ጋር ለአምስት ትንፋሽ ያህል እዚህ እንቆይ በረጅሙ ትንፋሽ ሳብ ትንፋሽ ማስወጣት በረጅሙ ትንፋሽ ሳብ ትንፋሽ ማስወጣት በረጅሙ ትንፋሽ ትንፋሽ ማስወጣት በረጅሙ ትንፋሽ ቀስ ያለን ትንፋሽ ልቀቅ የመጨረሻ አንድ ቀረናል በረጅሙ ብሪድ ኢን ትንፋሽ እናስወጣ ልቀቅ ግራችን በደንብ ከታች ጀምሮ ነው እንዳለ ሲሳሳብ የሚሰማን ትንሽ አሁን ያዝ ያረገን ጥር ያረግነውን ትንሽ ዘና ለቀቅ ትንሽ ዘና ግድ አሁን ቀጣይ ትሪያንግል ፖዝ ስድስተኛ የምንሰራው ትሪያንግል ፖዝ ነው እዚሁ እንዳለን ቀስ ብለን እግራችንን እስከምንችለው ድረስ ከፈት ትሪያንግል ፖዝን በምንሰራበት ሰዓት ለባክ ፔን ያግዘናል አንገታችንን ቀለል አድርገን ለረጅም ጊዜ ከጀርባ ህመም የምንላቀቅበት እንቅስቃሴ ነው እዚህ ላይ እንዳለን ትሪያንግል ፖዝ ላይ በቀኝ በኩል የምንሰራ ከሆነ የቀኝ እግራችንን ወደ ውጪ ማውጣት በግራ ደግሞ ስንሆን ግራውን እናውጣለን በሁለቱም ሳይድ ተራ በተራ ባላንስ ለማድረግ በሁለቱም በኩል ተራ በተራ እንሰራለን ሰው በቀኝ በኩል እንጀምራለን ቀኝ እግራችንን ወደ ውጪ ከዛ እጃችንን ከፍት ወደ ጎን በትከሻችን እጃችን ትይዩ መሆኑን ማስተዋል ምናልባት እግራችንን ስናዞረው ትከሻችን ዞር ካለ መለስ አድርገነው ያዝዚ አሁን የላይኛውን ሰውነት ወደ ቀኝ ሳይድ ትንሽ ሳብ ለማድረግ ሳብ ስንስበው ይሄ አይነሳም እዚሁ እንዳለ ሳብ ከዛ የግራ እጃችንን ወደ ላይ የቀኝ እጃችንን እንደ ምርጫችን እዚህ ጋር ከሆነ መጨረሻችን እስከ ጉልበታችን በላይ ወይም በታች ከዚህ ደግሞ የተቻለ መውረድ ምንችል ከሆነ ሳብ በደንብ በደንብ ሳብ አድርገን እዚሁ እንቆያለን ያዝ እዚሁ እይታችን ወደ መሬት ባላንሳችንን ደግሞ ማስተካከል ምንችል ከሆነ እይታችንን ወደ ሰማይ እኔ ሙሉ ሰማይ ነው የሚታየኝ ቀና በደንብ እዚሁ አምስት ትንፋሽ ያህል እንቆይ በረጅሙ ትንፋሽ ትንፋሽ ማስወጣት በረጅሙ ትንፋሽ ቀስ ያለን ትንፋሽ ማስወጣት በረጅሙ ትንፋሽ ቀስ ያለን ትንፋሽ ልቅቅ በነገራችን ላይ እዚህ ያለሁበት ቦታ ኩሪፍቱ የሚገርም አየር ነው ያለው እና እንደዚህ ይጠብቀው አልነበረም በጣም ነው መንፈስ የሚያድሰው ቀስ ብለን ቀና ያዝ እዚሁ ከዛ ተችን ልቅቅ ባልሰራ ነው በኩል ወደ ግራ እንቀጥላለን የግራ እግራችንን ወደ ውጪ ቀኝ እግራችንን ደግሞ ወደ ቦታውን መልሰዋለን
ያዝዚው ትንሽ ዘና ከሻችን ትንሽ ከተሰማን እዚህ አካባቢ ለቀቅ አድርገን ወደ ቀጣዩ እንቀጥላለን። እንደተለመደው እጃችንን ከፍት በለን ከትከሻችን ከፍም እንዳይል ዘቅም እንዳይል በማስተዋል ራሳችንን እያየን ዞር ዞር እያየን አብረን ደግሞ ቤት ውስጥ ምንሰራ ሰብሰብ ብለን ከሆነ አንዳችን አንዳችን እያስተካከልን እንቀጥላለን። ከዚህ ወደ ግራ ሳይድ ሌን ሳብ፣ ወደ ግራ የላኛውን ሰውነት ብቻ ነው የምንወስደው። ሳብ የላኛውን ሰውነት በደንብ ከዛ ቀስ ብለን ወደ ታች እንወርዳለን። ከጉልበት በላይ ወይም ከጉልበት በታች ቀላል ደግሞ ከሆነ ሙሉ በሙሉ ዝቅ ወደ ታች ዝቅ። እይታችን ወደ ግራ ሳይድ ካልሆነ ወደ ሰማዩ ወደ ጣራው ማየት እንችላለን። ያዝዚው ለአምስት ትንፋሽ ያህል። ዮጋ በምንሰራበት ሰዓት ላይ ሀሳባችንን እዚሁ ብቻ ምንጣፋችን ላይ ባለንበት ደቂቃ ባለንበት ብቻ ሞመንት ለማድረግ እንሞክር። ምክንያቱም ሀሳባችንን ምንበታትን ከሆነ እንደምንፈልገው አእምሯችንና ሰውነታችን ስለማይቀናጅ ምንፈልገውን እንቅስቃሴዎች እንደምንፈልገው ፎከስ አድርገን መስራት ላንችል እንችላለን። ስለዚህ ሀሳባችንን ስብስብ ከምንጣፋችን ውጪ ሀሳባችን እንዳይወጣ፣ ሰውነታችንም ከምንጣፋችን ውጪ እንዳይወጣ በደንብ እየሞከረን ዘና እያለን ቀስ ብለን አሁን ብድግ መመለስ። እግራችን ወደ ውጭ የወጣን እግራችንን ስብስብ፣ እጅ ትንሽ ረፍት ለቀቅ፣ ከዛ እግራችንን መመለስ ወደ ነበርንበት እግራችንን እንመልሳለን። የመጨረሻ ሰባተኛችን የምንሰራ ትሪ ፖዝ ነው። ሰውነታችንን ልክ እንደ ዛፍ ቀጥ አድርገን ሰውነታችንን ባላንስ እንዴት ማድረግ እንደምንችል ነው የምናየው። ትሪ ፖዝ በምንሰራበት ሰዓት ላይ እግራችን በደንብ ጥንካሬ፣ አእምሯችን ደግሞ በደንብ ፎከስ እንዲያደርግ ፎከስ ማድረግ እንድንለማመድ ያግዘናል። ስለዚህ የምንጀምረው እግራችንን ከእግራችን ምርጫዎች እንጀምራለን። እዚህ መያዝ እንችላለን፣ ቀላል ከሆነ ትንሽዬ ከፍ፣ ቀላል ከሆነ ሳብ ከጉልበት በላይ ወይም በታች፣ ቀላል ከሆነ ደግሞ ሳብ አድርገን የግራ እግር ታይማስል ላይ ማሳረፍ። እጃችንን ልቅቅ አድርገን እዚህ መሆን እንችላለን፣ ካልሆነ ወገብ ላይ፣ ወገብ ላይ ደግሞ ካልሆነ ልክ እንደ ዛፍ ብራንቻችንን ሰፋ አድርገን እዚህ ጋር እንቆያለን። ንፋሱ በመታገዝ እያወራሁም ስለሆነ ነው ባላንሴን ትንሽ ለመሳት የሞከርኩት፣ ግን ሀሳቤን ብሰበስብና እይታዬን አንድ ቦታ ባረግ ባላንሴን ማስተካከል እችላለሁ። ሰው እዚህ ጋር ለሶስት ትንፋሽ ያህል እንቆይ። በረጅሙ ትንፋሽ ትንፋሽ ማስወጣት፣ በረጅሙ ትንፋሽ ሳብ፣ ቀስ እያለን ትንፋሽ ማስወጣት፣ የመጨረሻ በረጅሙ ትንፋሽ ሳብ። እግራችንን ወደ ውጭ ወደ ውስጥ ከገባ ወደ ውጭ ሳብ አድርገን ቀና በደን ግድ ቀስ ልቀቅ። ንፋሱ ነው ንፋሱ ይዞኝ ሳይሄድ ቶሎ እንጨርሳለን። ባልሰራን በኩል እንቀጥልና እንጨርሳለን። አሁን ላሳየኋችሁ በዚህ ጋር የሰራ ነውን በዚህ ጋር እንደግመዋለን፣ ካልሆነ አንዱ ከአንዱ ይቀናልና ባላንስ ማድረግ ስላለብን ባልሰራን በኩል እንቀጥል። የግራግራችንን እዚህ እንደ ምርጫችሁ እዚህ መቆየት እንችላለን። ቀለል ካለ ሳብ እዚህ፣ ቀለል ካለ እዚህ። ስለዚህ የቀደመውን በአድቫንስ አሳይቻችኋለሁ። አሁን ደግሞ ኢንተርሚዲየት እዚህ ጋር እንሆንና እጃችንን ሰፋ አድርገን ትከሻችንን ቀና፣ ሀሳብ አንድ ቦታ፣ ባላንስ ላለመሳት ሀሳብ አንድ ቦታ። ትንፋሽ ሶስት ትንፋሽ ያህል በረጅሙ ትንፋሽ ሳብ፣ ቀስ እያለ ትንፋሽ ማስወጣት፣ በረጅሙ ትንፋሽ ሳብ፣ ቀስ እያለን ትንፋሽ ማስወጣት፣ የመጨረሻ ትንፋሽ ሳብ። ትንፋሽ ስናስወጣ እጃችንን ልቅቅ፣ እግራችንን ልቀቅ። ሰው የቆምንበትን እግራችን ትንሽ ዘና ለቀቅ ፈታ እናደርግና የዛሬውን እዚህ ላይ ጨርሰናል። ሜሮን ነኝ ከኩሪፍቱ። ይህ ዮጋ ህለት የተሰኘው ፕሮግራማችን ነው። አብራችሁን ስለቆያችሁ አመሰግናለሁኝ። አሁን የሰራነው እንቅስቃሴ በየትኛውም ሰዓት ላይ በየትኛውም ጊዜ በሚመቻችሁ የትኛውም እድሜ አይለየውም፣ እንዲሁም ጾታ በየትኛውም ክልል ሆነን መስራት መንቀሳቀስ እንችላለን።
ቀጣይ እስከምንገናኝ ድረስ በጤና በፍቅር በሰላም ቆዩኝ። አመሰግናለሁ። መልካም ጊዜ።